ባለፉት ረጅም ዘመናት ጂሃድ የሚለውን ቃል ሲገለገሉበት የምናውቀው በተለይ አረቦች የእስልምናን እምነት ለማስፋፋት በሌሎች ላይ የሚያወጁትን ጦርነት ለመግለጽ ሲሆን ይህንንም ለማድረግ የጥንቱን ሰይፍ ጨምሮ ጊዜው ያፈራውን የጦር መሳሪያ በመጠቀም ዓላማቸውን ለማሳካት ሲጥሩ ኖረዋል። ሀገራችን ኢትዮጵያም ይህንን ቃል በደንብ የምታውቀውና ብዙም የተፈተነችበትና የተጠቃችበት አዋጅ እንደሆነ የቱርክ የደርቡሾች እንዲሁም የአልኢትሃድና የአልሺባብ የጂሃድ አዋጆች የሚታወሱ ናቸው። በሌላ በኩል ኢትዮጵያን ለረጅም ዘመናት ሲፈታተን የቆየው እስላማዊ ጂሃድ በሌሎችም እንደ ስልት ተይዞ ኢትዮጵያንና ኢትዮጵያውያንን በተለይም የኢትዮጵያን ቤተክርስቲያን ለማጥፋት በተነሱ የፕሮቴስታንት የሃይማኖት ድርጅቶች ሲተገበር መታየት ከጀመረ ጊዜ ተቆጥሯል። ይህ ፕሮቴስታንታዊ ጂሃድ እየተፈጸመ ያለው በክርስቲያንነን ባዮች ኢትዮጵያውያን ሲሆን ሞተሩ ግን የታሪካዊ ጠላቶቻችን በሆኑ የአውሮፓና አሜሪካ የፕሮቴስታንትና የካቶሊክ ኃይሎች ናቸው። እነዚህ ኃይሎች በኢትዮጵያ በስልጣን ላይ ያለውን መንግስት ተፈጥሯዊ ድክመት በመገንዘብ ሙሉ የፕሮቴስታንት ጂሃዲስት ኃይሎቻቸውን በኢትዮጵያ ካሰፈሩ 210 ዓመታት ተቆጥረዋል። እነዚህ ፕሮቴስታንታዊ ጂሃዲስት ኃይሎች ህገ መንግስትን እንደ ከለላ ዲሞክራሲን እንደ ምሽግ ተጠቅመው የጸረ ቤተ ክርስቲያን ጥቃታቸውን በተለያየ ስልትና ግንባር ሲፈጽሙ ኖረዋል። አሁንም እየፈጸሙ ይገኛሉ። ይህ ፕሮቴስታንታዊ ጂሃድ ዋነኛ ዓላማው የኢትዮጵያን ቤተ ክርስቲያን ማራቆት፣ ማደህየት፣ ማርከስ፣ ማሳጣትና በገዛ ልጆቿ እንድትወድምና እንድትፈራረስ ማድረግ የረጅም ጊዜ እቅዳቸው ሲሆን የቅርብ ጊዜ እቅዳቸው የቤተ ክርስቲያን እሴቶችን መቀማትና ማጥፋት፣ ቅርሶቿን ማውደም፣ የቤተ ክርስቲያን አሻራዎች ያረፈባቸውን የሰነ ጥበብ ዘርፎችን፣ የማህበራዊ ግንኙነቶችን፣ ባህላዊ አስተሳሰቦችን ሙሉ በሙሉ አፈራርሶ በተለይ ምዕራባዊ በሆነ የቅኝ ግዛት እሴቶች መተካት ነው። ይህንን ለማድረግ ዓለም ያፈራቸውን የፖለቲካ፣ የኢኮኖሚ፣ የቴክኖሎጂ፣ የሰነ አይምሮና የፍልስፍና ውጤቶችን ተጠቅመዋል። እየተጠቀሙ ይገኛሉ። ላለፉት 210 ዓመታት እነዚህ የፕሮቴስታንት ጂሃዲስት ኃይሎች የኢትዮጵያን ቤተክርስቲያን ለማጥቃት ከተጠቀሟቸው ስልቶች በዋነኛነት የሚጠቀሱት ሴቶችን ለሁለገብ ሴራ ዋነኛ ተዋናይ አድርጎ መጠቀማቸውና የገንዘብን ኃይል በመጠቀም ምሁራኑን፣ ጋዜጠኛውን፣ ፖለቲከኛውን እንዲሁም በሀገሪቷ ውስጥ ያሉትንም ሆነ ከውጭ የሚሰራጩ የመገናኛ ብዙሃንን በሚፈልጉት ልክ መጠቀም መቻላቸው ይጠቀሳል። እነዚህ ፕሮቴስታንታዊ ጂሃዲስት ኃይሎች በቀጥታ ሰይፍ መዘው ደም ያፈሰሱ እንጂ በታሪክ የምናውቃቸው የቱርክ የደርቡሽና የአልኢትሃድ ኃይሎች ከፈጸሙት ጥቃት ያልተናነሰ ጥቃት በሀገራችን በህዝበ ክርስቲያኑና በተለይም በኢትዮጵያ ቤተክርስቲያን ላይ ፈጽመዋል። ከዚህ በመቀጠል እነዚህ ፕሮቴስታንታዊ ጂሃዲስት ኃይሎችና ሰርጎ ገብ ዘማቾቻቸው በቀጥታና በተዘዋዋሪ የፈጸሟቸውንና እየፈጸሙ ያሉትን የጂሃድ ዘመቻና የጂሃድ ጥሪ በጥቂቱ ለመዘርዘር ይሞከራል። አንደኛ፣ በውጭ የበጎ አድራጎት ድርጅትነት በተመዘገቡ የፕሮቴስታንት እምነት ድርጅት ሰባኪዎች እየተፈጸመ ያለ የኢትዮጵያን ቤተክርስቲያን የመዝለፍ፣ የማጥላላት፣ የማንቋሸሽ፣ የማዋረድ፣ የማቃለልና ጥላሸት የመቀባት ጂሃዳዊ ዘመቻ። ሁለተኛ፣ በተሐድሶ አራማጅ የፕሮቴስታንት ጂሃዲስት ኃይሎች ወኪል በሆኑ ወዶ ገብ ዘማቾች እየተፈጸመ ያለ ቤተክርስቲያኒቱን ከውስጥ የማፈራረስ ጂሃዳዊ እንቅስቃሴ። ሶስተኛ፣ በስነ ጥበቡ ዘርፍ በቤተ ክርስቲያን ላይ የሚፈጸም ጂሃዳዊ ዘመቻ።
بمثالي نتم بارتيست لاهون قوكسا اك انك اني نت يتيوبيا بيتا كريستيان كدوس بلا كمتوس دا تشو اندو كدوس بهونو بكدوس جيورجيس لاي بمثالك لهزب بدراما ملك تسرتو يتسرات جو سيتكس بليلام بكل بيتيوبيا بيتا كريستيان تالاك كبريتا يالا تشو بقبتم هنا اسك فاتيكان درس كدوس النتا تشو تامنو تكبينت ياغنوت ابونا تكلا هايمانوتن ياسرار بيتا كريستيان جيهاديست هايلوج وكيل هونو بسنتو زرف بك بالو بصحافي باوقاتو سيوم ودو جب بزماچنت اگر يليلو بالكنف بلو بغازيتوچنا بمصهيتوچ لمزلفنا لمسالك موكروال يهم يالمنم ترتر يالما قفو اطرار بيتا كريستيان جيهاديست هايلوچن لماس دست يتدرجه جيهاداوي انقسقاسي مهونن مگنزب اياداغتم أراتنيا يمكننا بزوحان تغن بمادرق يبيتا كريستيان لسان لمزغات يتموكرا جهاداوي سيرا النزيه بروتستانتاوي جهاديست هايلوج بدمت بكلت وينم ساوند بوليوشن سم كيتيوبيا أرتودوكس توادو بيتا كريستيان يميوت أونا بليليت يمي سمو يكداسي دمت يوج زيغوچن توريستوچننا امباسيوچن يربشال بمالت بعديس نگر غازيت آي مجمّر يأتم سفي زغباياك الرووسي هون بعتو سلمون شوميه يزغاج بنبرو يشايبونا پروغرامنا بكربوم بريپورتر غازيت آ آبي من نگاگريا اندي هون تدرگو اندنبرنا سفي شفان تزت توت اندنبر يميتا وسنو برگت انزيه جيهاديست هايلوچنا غازيت انيا وكيلوچاچو لوچ زيگوچ تقرقواري هونو مگنيتاچو جيهاديستو هايلات برگت لگيتوچاچو يماي فتصموت اينت مسواعتنت اندليله ياس مسكره مرجانو امستنيا بصبلاچن لاي يتفتصمنا ايتفتصم ياله جيهاداوي زمچا የኢትዮጵያን ቤተክርስቲያን ከሌሎች የሚለያት በጸበል ኃይል ማመንዋና በተቀደሰው ጸበሏ እርኩሳን መናፍስትን መዋጋት መቻሏ ነው። ህዝበ ክርስቲያኑም የተቀደሰውን ውሃ ከምንም በላይ የሚተማመንበትና ህይወቱን የሚያነጻበት ሀብቱና በረከቱን እንደሆነ እንደሚያምን የታወቀ ነው። በአንጻሩ አጽራረ ቤተክርስቲያኑ ኃይላት በጸበላችን ላይ كباد يه پروپاگاندا زمچا بماوجي صبل الفلقم وهانو وشتنو مرمرنو الكمالت الفو يتيوبيا بيتا كريستيان يمتاطمقو صبل وهامان بوراچق نو تبلو باغريتو كفتنيا بالسلطان كله اندينگر تترگوال انزي جهاديست هايلوج ኦርቶዶክሳውያኑ ይጥቀመናል እንፈልጋውልን ህይወታችን ነው ያልነው ጸበል ውስጥ በማያገባቸው ገብተው ጸበልን ከህዝብ ክርስቲያኑ ልቦና ለማውጣት መድከማቸው በርግጥ እነዚህ ጂሃዲስት ኃይሎች መንፈሳቸው ሰይጣናዊ ስራቸውና ምኞታቸው እርኩስ እንደሆነ ያሳያል በጸበሎቻችን ላይ ከፍተኛ የማጥላላት የፕሮፓጋንዳ ዘመቻ ከፍተው ሲንቀሳቀሱ ከነበሩ ጂሃዲስት ኃይሎች በዋነኛነት የሚታወቁት ፓስተር ቶሎሳ ጉዲናና ፓስተር ዳዊት የተባሉ የፕሮቴስታንት ድርጅት ተከታዮች ናቸው። በመሆኑም በጸበላችን ላይ በማናቸውም ሁኔታ የሚዘመት ዘመቻ የጂሃዲስቶቹ ጂሃዳዊ ጥሪ መሆኑ መታወቅ ይኖርበታል። በኢትዮጵያም ቤተክርስቲያን ውስጥ ያሉ ጸበልን በአሉታዊ ጎን የሚያነሱ መድኃኒት በጸበል ዋጡ የሚሉ አንዳንድ ያጽራረ ቤተክርስቲያኑን ጂሃዲስት ኃይሎች ዓላማ ያልተረዱ ግለሰቦች እንዲጠነቀቁ ያስፈልጋል። ስድስተኛ ክርስቲያኑን ህዝብ በጅምላ መስደብ ያውም በሌላ ሃይማኖት ተከታይ ጂሃድ ነው።
راسون سباكيم زماريم يالا يميتارا افريم كتما يتبالي بروتستانت درجت تكتاي بسيدي باسرا جو سبكت ارتدوكساويان اهتو تشاچنن بمولو سيتن ياداريوش بلو سيزلف وندوچونم نفسا قدايوشنا جات كاميوشيل بعد دباباي يزلفال برغت يزين سباكي سبكت كأند ما هايم قبز دنك وروجوهت قطرو كمالف وجي بأند ترا علاواك إلاي منم ماينت ارمج جاموسد يما ياسفل لغ بيهونم قل سبو لاكيو چون لماس دستنا يجيهاديستو چون دبك أجندا لماس فتسم انداد الرغو مرداتي چالال إثيوبياويان كورو هزبوش ناچو مسكونم ناتشو نتسايت يهونج امنتم بالبيتوش ناتشو هلي ناتشو ميزاناوي نفساتشو يتكدسج لبو ناتشو ينتساتشن دهونج لما اللاو عالم يبركت منچوشن دهونو بدفرت من ناغري چالال يهنن جيهادستوشم يوكوتال تاديا يهنن يتغن الزبوت جيهادست يبيتا كريستيان نايا كريستيان هزبت الاتوج የኢትዮጵያን ህዝብ በተለያየ ሴራ ለማንገላታትና ለማደህየት ብሎም ለማሳደድ ሞክረዋል በዚያም ኑሮን ለማሸነፍ ሲባል አካላዊ መጎሳቆልም ሆነ የተለያዩ ዓለማዊ ስራዎችን ሊሰሩ ተገደዋል ይህ መላው ዓለም የሚያውቀው ጉዳይ ነው ይህች ሀገርና ህዝቦቿ ارس وست قبتو يتاريكاوي تالاتو تشاچو بكالي يارف باتشو اندهونه اندن دونالد ليفن يمساسلو كميليونو تش اندن قوان يمماي گنيو كترق قموزروج بچاچون يفاكو سووچن بمت ايك مار رقاقت سيچال يگزاو گنو چون بمماياوك او نگر بالان ببو نا بالتر دو تاريك يتالات تسلافي هونو هزبن مزلف گن فتومي كرتا يمماي ست يباندان نا يكترنيا سرامهونون هلوم لغن الزبوي قبال إثيوبياويانوم انديه عينتون يتألات كترنيا كهادي توليلوت يقبال بالاگين بالاگي كالالوت عندكن آناتلاي موتاتو يمميك عربيهونم يهجل لسبقن برغت آناتلاي يوتا يجيهاديس تايلو چاسفت سامي آتفتوت أفين دهونه لغن الزبو يقبال سباتنيا بمت ايتو چنا بغازي ايتو چي يتفت سميا اللي جيهاداوي تقات جيهاديستو چو تراو هزب يميان باچون منفساوي مهونة عالماوي غازي ايتو چننا مت ايتو چنن ديهم مت عافتن بماز زگاجت يتيوبيان بيتا كريستيان دوغمانا كانونا لمناد سينك اساك اسو برگت تغين توال ማርያምንም ሆነ ሌሎች ቅዱሳንን አማልዱን ማለት ሙስና ሲሆን ሙስናን ለማጥፋት መጀመር ያለበት ይህን ትምህርት ከማጥፋት ነው ብለው በተሐድሶ ጂሃዲስቶች መጽሐፍ ላይ ተጽፎ ለንባብ በቅቷል በሌላም በኩል ዘማውያን የነበሩ ሰዎች በቅዱሳን አማላጅነት ምህረትን አገኙ ተብሎ በገድለ ቅዱስ ጊዮርጊስ የተጻፈው ታሪክ ኤችአይቪን ያስፋፋል ይላሉ በመጽሔቶቻቸው ላይ ጸረ ቤተክርስቲያን ዘመቻቸውን ሲያስፋፉ ከርመዋል ታዲያ ከዚህ በላይ ጂሃድ ምንድነው የብቻም አይደለም ነጋድራስ እየተባለ በየሳምንቱ በሚታተም ዓለማዊ ጋዜጣ ላይ አሮጊቷን ሳራ ወይ ቀበሯት ወይ አድሷት እየተባለ በተከታታይ ሰፊ ሽፋን እየተሰጠው ቤተክርስቲያንን ለማጥፋት ከፍተኛ ተጋድሎ ሲደረግ ታይቷል ይህ እንግዲህ ጂሃዲስቶቹ ኃይላት ጂሃዳዊ ጥሪዎቻቸውን ለመንግስትም ሆነ ሊከተለን ይችላል ላሉት ወገኖቻቸው ሲያስተላልፉት የኖሩትና እያስተላልፉት ካሉት ጂሃዳዊ ጥሪዎች የሚወሰድ ነው ስምንተኛ የሃይማኖት በዓላትን መታሰቢያ ቀኖችን በምዕራባውያን በዓላትና በዓለማዊ በዓላት ለማስዋጥ እየተሞከረ ያለ መሰሪ ድብቅ ሴራ በቤተክርስቲያን ላይ የታወጀ ጂሃድ ነው
የዓለም የህፃናት ቀን የካንሰር ቀን የቫለንታይን ቀን የኤድስ ቀን የሴቶች ቀን የአባቶች ቀን እየተባሉ የሚከበሩ ዓለም አቀፍ በዓላት በህዳር 21 በካቲት 7 መጋቢት 1 እና በሰኔ 12 እንዲከበሩ በማድረግ የቤተ ክርስቲያን በዓላት ቀስ በቀስ እንዲዘነጉና እንዲረሱ ለማድረግ እየተሞከረ ያለ የጂሃዲስቶቹ ጂሃዳዊ ዘመቻ አካል መሆኑ መታወቅ ይኖርበታል። የታላቁ ሩጫም ሆነ የሴቶች ታላቁ ሩጫ አዘጋጆች ለምን ሃይማኖታዊ በዓላት በሚከበሩበት ዕለታት እንደሚያዘጋጁ መታወቅም አስፈላጊ ሳይሆን እንዳልቀረ እንረዳለን። እንደ ታላቁ ሩጫ ያሉ መሰረታቸው ምዕራባዊ ያውም እንደ እንግሊዝ ያሉ መሰሪ ህዝቦች የሚቆጣጠሩት ህዝባዊ እንቅስቃሴ ከጀርባው ረቂቅ አጀንዳ እንደሚኖረው እሙን ቢሆንም ከዚህ ጂሃዳዊ አጀንዳ ጋር ግንኙነት ይኖረው አይኖረው ወደፊት የሚታይ ይሆናል። ዘጠነኛ ሃይማኖታዊ ስፍራዎችን ማለትም ገዳማትንና አብያተ ክርስቲያናትን ለቱሪስት እርካታ ያስከፈቱ የተቀደሰውን ማርከስ ጂሃድ ነው። ዛሬ ቤተ ክርስቲያን ለማንኛውም ቱሪስት በሮቿን ከፍታ ውስጥ ሚስጥሯን ሁሉ እንድታሳይ እየተደረገች ትገኛለች። ያም እንዲሆን እየተደረገ ያለው ቤተ ክርስቲያንን በቁሟ ሙዚየም ለማድረግ የታቀደው የአጥራረ ቤተ ክርስቲያኑ ኃይላት ረቂቅ ስውር አጀንዳ እንደሆነ የቤተ ክርስቲያን ልጆች የሚያውቁት እውነታ ነው። ይህም በርግጥ ጂሃዳዊ ዘመቻ እንደሆነ መገንዘብ ይቻላል። አስረኛ የቤተ ክርስቲያን አባል ያልሆነን ግለሰብ በቤተ ክርስቲያኗ የሐላፊነት ቦታ መስጠት በርግጥ ጂሃድ ነው። ይህንን በመሳሌ ማስረዳት ሁኔታውን እንድንገነዘብ ይረዳል። አንድ በደም የታጠቀና የሰለጠነን የኢትዮጵያ ጦር በአንድ ካሚዮን ሞልቶ የኢጣሊያ ፋሺስት ወታደር ወይም የአንድ ለፋሺስቶቹ ላደረ ባንዳ ካሚዮኑን እንዲያሽከረክር ቢደረግ የካሚዮኑና የወታደሮቹ መጨረሻ ምንድነው የሚሆነው? ወይ ታይዘው ገደል አለያም ሙሉ የታጠቀው ጦር ወደ ጠላት ካምፕ ተጉዞ ትጥቁን ፈትቶ ምርኮ እንደሚሆን ግልጽ ነው። ታዲያ ከዚህ በላይ ወታደራዊ ጥፋት ይኖር ይሆን? በተመሳሳይ ሁኔታ ዛሬ የኢትዮጵያ ቤተክርስቲያን በተለያዩ አጽራረ ቤተክርስቲያን ኃይላት እየተዋከበች ባለችበት በዚህ ወቅት የአስተዳደር ማዋቀሮቿ የሌላ እምነት ተከታይ በሆኑ ግለሰቦች ወይም ቡድኖች እንዲያዝ ቢደረግ በህዝበ ክርስቲያኑና በቤተ ክርስቲያኒቱ ላይ የሚፈጠረው ቀውስ እንዴት ሊገለጽ ይችላል? በርግጥም ይህ ከተደረገ ወይም ከሆነ ወደፊትም ቢደረግ ጉዳዩ በቤተ ክርስቲያን ላይ ጂሃድ ከማወጅ የሚተናነስ ድርጊት እንዳልሆነ መገንዘብ ይቻላል። ዛሬ የኢትዮጵያን ቤተ ክርስቲያን ዶግማና ቀኖና በአደባባይ ሲያፋልሱና ሲያጣርዙ የሚታዩ ግለሰቦች በተለይም ከአጽራረ ቤተ ክርስቲያን ጂሃዲስቱ ኃይላት ጋር ድብቅ ግንኙነት እንዳላቸው የሚታወቁ ግለሰቦች የቤተ ክርስቲያን የአስተዳደር መዋቅር ላይ ተሰይመው እንዳሉና ቤተ ክርስቲያኗ እንድትናወጥ ሲያደርጉ የሚታዩ ግለሰቦችና ቡድኖች እንዳሉ የሚታወቅ ጉዳይ ነው። ይህን ጉዳይ የፈጸመው ወይንም አውቆ ዝም ያለው ክፍል በቤተ ክርስቲያናችን ላይ እየፈጸመ ያለውን የጸረ ቤተ ክርስቲያን ጂሃዲስት እንቅስቃሴ እየመራ ያለ አካል መሆኑ መታወቅ አለበት። 11ኛ የአጽራረ ቤተ ክርስቲያኑ የውስጥ ወዶ ዘማች በሆኑ የተሐድሶ ኃይሎች እየተፈጸመ ያለው
قانونا بيت كريستيانن يتعسو مزموروچننا نوفاكين يميسبكو سبكتوچن لهزب كريستيانو ايچبچبو حزب كريستيانون بولت سيف ماتقات برغت جهادنو انزيه يبيت كريستيان طلاتوچ يزب كريستيانون جنزب كمسبسب باشاگر አራሙቻ የኑፋቄ ስብከቶችን እና መዝሙሮችን እንዲያደምጥ ሲያደርጉት ነፍሱን ወደ ክህደት ጥፋትና ሞት ሲወስዱለት በደሃቅሙ የቋጠራትን ሳንቲም ያቺን ኑፋቄ የተሞላች ካሴት እንዲገዛ ማድረግ ዲያብሎስ እንኳን ሊካነው የማይችለው ሰይጣናዊ ሴራ መሆኑን ያስገነዝበናል። ይህ ጉዳይ ከአንድ ነገር ጋር ይመሳሰላል። በደርግ ዘመን በነበረ የቀይ ሽብርና ነጭ ሽብር የርስ በርስ የድንቁርና መጠፋፋት ዘመን አንዱ ወገን ሌላውን ወገን በጥይት በመግደል ቤተሰቦቹ ሬሳውን ለመውሰድ ሲመጡ ልጃቸው የተመታባትን ጥይት ወጪ እንዲከፍሉ ይገደዱ እንደነበር በዚያን ዘመን የነበረ ሰው ሁሉ የሚያስታውሰው ጉዳይ ነው። ታዲያ እነዚህ ጸረ ቤተ ክርስቲያን ኃይላት የኛኑ ቀሚስና ልብስ ተከህኑ ለብሰው ያጽራራ ቤተክርስቲያን የኑፋቄ ትምህርት በስብከትና በመዝሙር ቢሸጡልን የዋሁም ህዝብ እየገዛ የነሱን ኪስ ያደለበ ሃይማኖቱን ሳይውቅ ቢያስክዱት ከዚህ በላይ ጥቃትና ጥፋት አለ ወይ? በርግጥ ይህ በቤተክርስቲያኗ ላይ የተፈጸመ ያለ ጂሃድ ነው። መቆምም ይኖርበታል። አጽራራ ቤተክርስቲያኑ ኃይላት እየፈጸሙ ካሉት ጥቃት የበረታ ጥቃት መሆኑ መታወቅ ይኖርበታል። ህዝበ ክርስቲያኑም ይህን ረቂቅ ሴራ እየተከታተለ አጥፊዎቹን የማያዳግም እርምጃ መውሰድ ይኖርበታል። አስራ ሁለተኛ በዘፋኞችና በአርቲስቶች የሚፈጸም የተቀደሰውን ሆን ብሎ የማርከስ ሰይጣናዊ ሴራ። አንዳንድ ታዋቂ አርቲስቶች የህዝባቸውን ህሊናና ልቦና ለመቆጣጠር ሲሉ የቤተክርስቲያኗን ቀኖና በሚያጣርዝ መልኩ በአለማዊ መሳሪያዎች በመጠቀምና ያለማና ልብነት በድፍረት ኦርቶዶክሳዊ መዝሙሮችን ሲዘምሩ ተስተውለዋል። ይህም ምናልባት ለተሐድሶ ኃይላት ወገንተኝነትን ለመግለጽ ወይም ለተሐድሶ ዘመቻ በፊታውራሪነት ለመቀረብ የተሞከረ ያጽራራ ቤተክርስቲያን ኃይላት ሴራ እንደሆነ ለማየት ይቻላል። ሌላው ባንዴት ሴት አቀንቃኝ አማካኝነት ኦርቶዶክሳውያን በአብይ ጾም አምላካቸውን በንስሐ ጸሎት የሚያስቡበትን በዘለሰኛ የቀረበ ምስጋና ፍጹም ዓለማዊ ለሆነ ሴሰኛ ዘፈንነት እንዲውል ተደርጓል። እነዚህ እንግዲህ የኢትዮጵያን ቤተክርስቲያን በተለያየ አቅጣጫ ለማጥቃት እየተደረጉ ካሉት ጥቃቶች የሚጠቀሱ ሲሆን ግለሰቦቹ ቢያውቁትም ባያውቁትም በቤተክርስቲያናችን ህልውና ላይ ያነጣጠረ ያጽራራ ቤተክርስቲያን ጂሃዳዊ ዘመቻ አካል መሆኑ ግን ያጽራራ ቤተክርስቲያኑን ኃይላት አጀንዳ ጠንቅቆ ለሚያውቅ ኢትዮጵያዊ የተሸሸገ አይደለም። 13ኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቆጣጠራቸውን መንፈሳዊ ኮሌጆችን ለመመረዝና ለመቆጣጠር መጣር ፍጹም ጂሃድ ነው። ዛሬ በሀገራችን ኢትዮጵያ የሃይማኖት ነጻነት ታውጆ ማንም የመሰለውን እንዲያመልክ ህገ መንግስታዊ ፈቃድ በተሰጠበት በዚህ ዘመን የተለየ አስተሳሰብ አለኝ ያለ ቢኖር ወይ ወደ ቢጤዎቹ ሂዶ መቀላቀል አለዛም የራሱን ቡድን መስርቶ ማምለክ ሲኖርበት የነበረበትን እምነት ዶግማና ቀኖና ለመቀየር መዋተት ግን የማይገባ የወንጀል ድርጊት መሆኑን ዘንግተውታል። አጽራራ ቤተክርስቲያኑ ኃይላት በኢትዮጵያ በሺህ የሚቆጠሩ ያምልኮ ቤቶችን ቢከፍቱም ስብከታቸው ከቁራጭ ሆት አላለፈም። ጸሎታቸውም ከጣሪያ አልዘለለም።
በዚያም ቁጭት የኢትዮጵያን ቤተክርስቲያን ውስጧ ተሸጉጠው ለማፈራረስ ሲማስኑ ሲቅበዘበዙ ይኖራሉ። አንዱም ሰራቸው መንፈሳዊ ኮሌጆቿ ውስጥ በመሸጎጥ ኑፋቄን መዝራትና አስተምህሮቿን መበረዝ እንደ አጀንዳ ተያይዘውታል። ምእመኑ ወይም ህዝበ ክርስቲያኑ ይህንን ጉዳይ የሚመለከተው የአጽራረ ቤተ ክርስቲያኑ ኃይላት የጸረ ቤተ ክርስቲያን ጂሃዳዊ ዘመቻ አካል አድርጎ በመሆኑ ሌላ እምነት አለኝ ያለ ወደ ቢጤዎቹ እንዲሄድ አዲስ እምነት መፍጠርም ያስፈልገው ተከታዮቹን እየመለመለ የራሱን የአምልኮ ስፍራ ይፍጠር እንጂ ከቤተ ክርስቲያን አልወጣም ነገር ግን አስተምህሮዋን ቀይራለሁ የሚል ግብዝና ቀጥረኛ በቤተ ክርስቲያን ቀጥር ግቢ ውስጥ መገኘት እንደሌለበት ህዝበ ክርስቲያኑ ያምናል። 14ኛ ወደ ህዝቡ የሚደርሱ የመገናኛ ብዙሃንን ተጠቅሞ ምእመኖቿን ለመንጠቅ የሚደረግ ሴራ በቤተ ክርስቲያን ላይ የታወጀ ጂሃድ ነው። አጽራረ ቤተ ክርስቲያኑ ኃይላት የያንዳንዱን ቤት ማንኳኳት የቻሉበት በተለይ ራሱን EBS ያለ በሚጠራ የቴሌቪዥን ስርጭት ለአጽራረ ቤተ ክርስቲያኑ ኃይላት ጸረ ቤተ ክርስቲያን ዘመቻና የኢትዮጵያን ክርስቲያን ህዝብ በውዴታ ግዴታ መልክ እንዲሰበክ ተደርጓል። በዚያም እያንዳንዱን ክርስቲያን ሃይማኖታዊ እይታውን ለማዛባት የተሞከረበት ሁኔታ ተከስቷል። ይህም ያለምንም ጥርጥር ቤተክርስቲያንን የማጥቃት ጂሃዳዊ ዘመቻ ነው። 15ኛ በገዛ ሀገራችን በየሰፈራችንና አጥሮቻችን የሚለጠፉ አስደንጋጭ ያጽራረ ቤተክርስቲያን ኃይላት ፖስተሮች የጂሃድ ጥሪዎች ናቸው። 16ኛ የኢትዮጵያ ኦርቶዶክስ ተዋህዶ አማኞችን በተለያዩ ዘዴዎች ማደህየት በርግጥ ጂሃድ ነው። 17ኛ የቤተክርስቲያን አገልጋዮችን ወደ ወዛደርነትና የቀን ሰራተኛነት ማስቀየር ጂሃድ ነው። 18ኛ ካህናት በአጽራረ ቤተክርስቲያን ኃይላት ስልጣና እንዲሰጣቸው ማድረግ ጂሃድ ነው። 19ኛ የተሐድሶ አቀንቃኝ እንደሆኑ የሚታወቁ ግለሰቦችን ወሳኝ በሆኑ የቤተ ክርስቲያን የአስተዳደር ቦታዎች ማስቀመጥ ጂሃድ ነው። 20ኛ ቤተ ክርስቲያን ያሳደገቻቸውን ልጆቿንና አገልጋዮቿን በጥቅማ ጥቅም ደልሎ በራሷ ላይ ማዝመት ጂሃድ ነው። 21ኛ ዘረኝነትን ለሃይማኖት ሴራ ማዋል ጂሃድ ነው። 22ኛ የፕሮቴስታንት መዝሙሮች በሙሉ ውስጥ ወይራ የጂሃድ ጥሪዎች ናቸው። 23ኛ የባዕድ ምልክት በተለይም የጥንቆላ አምላኪ ሰይጣናዊ ድርጅቶች የሚጠቀሙበትን ባለ አምስት ጫፍ ኮከብ ያለበትን ሰንደቅ ዓላማ በቤተ ክርስቲያን ውስጥ እንዲሰቀል ማድረግ በርግጥ ጂሃድ ነው። 24ኛ ቤተ ክርስቲያን በዓለማዊ አስተዳደር ስርዓቶች በተለይም እንደ BPR እና ሌሎች አሰራሮችን እንድትተገብር ማስገደድ ጂሃድ ነው። 25ኛ አጽራረ ቤተክርስቲያን የሆኑ ኃይላትና ቅጥረኞቻቸው በቤተክርስቲያን ስም መጻሕፍትን እንዲጽፉ በራሪ ወረቀቶችን እንዲያሰራጩ ጋዜጦችን እንዲያሳትሙና እንዲያሰራጩ መፍቀድም ሆነ በዝምታ ማለፍ በቅጥረኝነት ያስጠይቃል። 26ኛ በፕሮቴስታንት የእምነት ተከታዮች የተጻፉ መጻሕፍት በአብዛኛው ጸረ ቤተ ክርስቲያን ይዘት ያላቸው የጂሃድ ጥሪዎች ናቸው። 27ኛ በሀገር ውስጥ የሚንቀሳቀሱ የባዕድ እምነት ስነ መለኮት ተቋማት የሚያስተምሩት ጸረ ቤተ ክርስቲያን ትምህርት ጂሃዳዊ ነው። 28ኛ
በሀገራቀ የፖለቲካ መዋቅሮች ውስጥ ቤተክርስቲያን በአንድ ቢሮ ስር ተጠያቂ እንድትሆን ማድረግ ጂሃድ ነው። 29ኛ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ከማንኛውም በየመንደሩ ከተቋቋመ የእምነት ድርጅት ጋር እኩል አድርጎ ማየት ጂሃድ ነው። 30ኛ ቤተክርስቲያን የሚለውን መጠሪያ የፕሮቴስታንት አዳራሾችና የማዳበሪያ መሰብሰቢያዎች እንዲጠቀሙበት መፍቀድ ጂሃድ ነው። 31ኛ የኢትዮጵያ ቤተክርስቲያንና ማናቸውም ኦርቶዶክሳዊ ማህበራት ለመናፍቃን ድርጅቶች ወይንም ምንነታቸው በውል ላልታወቁ ድርጅቶች ገንዘብ እንዲሰጡ ማስገደድ በራሱ ጂሃዳዊ ዘመቻ መሆኑ መታወቅ ይኖርበታል። ለዚህ እንደማስረጃ የሚወሰደው ራሱን ኤልሻዳይ ብሎ በሚጠራ ለመናን አጥፋለው በሚል ቀቢሰ ተስፋ ህልም ውስጥ ላለና የድርጅቱ መስራች የባዕዱ እምነት ተከታይ መሆናቸው እየታወቀ ህዝበ ክርስቲያኑ ገንዘብ እንዲያዋጣላቸውና አንዳንድ አብይ ኦርቶዶክሳዊ ማህበራትንም ገንዘብ እንዲረዱ ለማድረግ የተሞከረው ድርጊት በርግጥ በቤተ ክርስቲያን ላይ ጂሃድ ማወጅ ማለት እንደሆነ ህዝበ ክርስቲያኑ ይገነዘባል። እንግዲህ ከላይ በሰፊው በዝርዝር እንደተጠቀሰው ፕሮቴስታንታዊ ጂሃዲስት ኃይሎች በኢትዮጵያ ቤተክርስቲያን ላይ ግልጽ የጂሃድ ጥሪ ማቅረባቸውና ጂሃዳዊ ዘመቻቸውን ከጀመሩም እንደሰነበቱ ማየት ይቻላል። እነዚህ ፕሮቴስታንት ጂሃዲስት ኃይሎች የኢትዮጵያን ቤተክርስቲያን ለማፈራረስና ምእመኖቿን ለመበተን በአለም ላይ በተሞክሮ የተረጋገጡ የፖለቲካ የማህበራዊ የኢኮኖሚ የቴክኖሎጂና የስነ ልቦናዊ ረቂቅ ስልቶችን እንደተጠቀሙና የህዝበ ክርስቲያኑ ኑሮ ከመከበድና ሰላም ከመቀማት ባሻገር ህዝበ ክርስቲያኑ እርስ በርሱ ተላልቆ የሚጠፋበትን ስልት ቀይሰው ምናልባትም ደርቡሾች ያላደረጉትን ቱርኮች ያላደረጉትን ፋሽስቶችም ያላደረጉትን ረቂቅ ፕሮቴስታንታዊ ጂሃድ ሲፈጽሙ ይታያሉ። ታዲያ ይህንን ረቂቅ ፕሮቴስታንታዊ ጂሃድ ህዝበ ክርስቲያኑ እንዴት ይመልከተው? ተጠያቂስ ማንን ያድርግ? በራሱስ ጊዜ ምን አይነት ውሳኔ ይወስን? የጂሃዲስቶቹ አሻራ ያረፈባቸውንስ እንቅስቃሴዎች እንዴት ይመርምር? እርግጥ ነው በዚህ ረቂቅ ፕሮቴስታንታዊ ጂሃድ መሳሪያ ያልሆነ ፖለቲከኛ፣ ምሁር፣ ጋዜጠኛ፣ ወጣት፣ ሴት አለ ለማለት ያስቸግራል። ምክንያቱም ይህ ሁሉ ደባ እየተፈጸመ ያለው በመገናኛ ብዙሃን በሚያገለግሉ በስነ ጥበብ ዙሪያ በተሰማሩ በኪነ ጥበብ ዙሪያ ባሉ የገዛ ወገኖቻችን እንደሆነ ታይቷል። ይህም የሚያሳየን እነዚህ የቤተክርስቲያን ጠላቶች ምን ያህል እንዳሻንጉሊት እንደተጫወቱብንና እኛም ምን ያህል የአይምሮ ባሮቻቸው ሆነን እንደኖርን ነው። እንግዲህ ያለፈው አልፏል፣ ለቀጣዩ ግን ሁሉም የቤተክርስቲያን እውነተኛ ተቆርቋሪ ልጅ ቤተክርስቲያንን፣ ዶግማዋን፣ ቀኖናዋንና ህዝበ ክርስቲያኑን በተለይም ከአስተሳሰቡ ጋር በተገናኘ የሚደረጉትን ማናቸውም ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ የፍልስፍናና የአመለካከት እንቅስቃሴዎችን በጥንቃቄ በመመርመር ስለ ሁኔታዎች በመወያየትና የሚያስከትሉትን ተጽዕኖዎች በመገንዘብ በተለይም በየትኛውም የመገናኛ ብዙሃን የሚቀርቡ ማህበረሰብ አቀፍ ጉዳዮች በመከታተል ጸረ ቤተ ክርስቲያን ሆነው የተገኙትን ጸረ የቤተ ክርስቲያን ዶግማና ቀኖና የሆኑትን ከኢትዮጵያ ቤተ ክርስቲያን ስርዓት ውጭ የሆኑትን የህዝበ ክርስቲያኑን ህሊና፣ ልቦናና አይምሮ ሊያዛቡ የሚችሉትን አስተምህሮዎች፣ አሳቦቶች፣ ግንዛቤዎች፣ አስተያየቶች፣ ምክሮች፣ አስተያየቶች፣ ፍልስፍናዎች፣ ታሪኮች፣ ድርሰቶች
ትንተናዎች በመመርመር የሐሳቡን አመንጪ አካል ምንነትና ማንነት ያሰራጩን አካል ማንነትና ምንነት ከጉዳዩ ጋር የተገናኙትን አካላት ሁሉ ምንነትና ማንነት በመከታተል የጠለቀ ምርምርና ጥናት የታከለበት አፋጣኝና ተመጣጣኝ ምላሽ ሊሰጡበት ይገባል። ይህ ብቻም አይደለም እያንዳንዱ ክርስቲያን ከመኖሪያው እስከ መስሪያ ቤቱ እስከ ሰፈሩና በማናቸውም ስፍራዎች ለይትም ሆነ ቀን በቤተክርስቲያን ላይ የሚፈጸምን ማናቸውም ጸረ ቤተክርስቲያን እንቅስቃሴ በመጋፈጥ ጂሃዲስቶቹ ኃይላት ከንግዲህ ወዲያ የቤተክርስቲያን ልጆችን በገዛ እናት ቤተክርስቲያናቸው ላይ እያዘመቱ እንደ አሻንጉሊት ሊጫወቱባቸው እንደማይችሉ ማሳየት መቻል አለባቸው። ይህ ጉዳይ መላውን ክርስቲያን የሚመለከት ሲሆን ህፃን አዋቂ ትንሽ ትልቅ ሴት ወንድ የተማረ ያልተማረ ከተሜ ገጠሬ ሳይል የታወጀበትን ጂሃድ ከማስቆምና ከማክሸፍ ባሻገር የቤተ ክርስቲያንን ህልውና ለቀጣዩ ትውልድ ሳይሽራረፍ እንድትደርስ ማድረግ መቻል አለበት። አጽራረ ቤተ ክርስቲያኑ ኃይላት በኢትዮጵያ ቤተ ክርስቲያን ላይ ጂሃድ አውጀው ባለበትና የህዝበ ክርስቲያኑን ህይወት እንጦሮጦስ ለማውረድ እየሰሩ ባሉበት በዚህ ዘመን ምን ችግር አለው? ምን ያመጣሉ? መብታቸው ነው የሚሉ ወገኖች ካሉ የጂሃዲስቶቹ የውስጥ የመንፈስ አርበኞች ስለሚሆኑ እነዚህን ደካሞች ወደ ጎን በማድረግ በማናቸውም እለት በማናቸውም ሰዓት አጽራረ ቤተክርስቲያኑን የፕሮቴስታንት ጂሃዲስት ኃይሎች መታገልና መጋፈጥ ያስፈልጋል። በዚያም አሻንጉሊቶች አለመሆናችንን እናረጋግጣለን። እነርሱም አሻንጉሊቶቻቸውን ያጧቸዋል። ከላይ እንደተጠቀሰው በተለያየ አቅጣጫ የመጡትን ጸረ ቤተክርስቲያን ጂሃዲስት ኃይሎች ዘውትር ንቁ ደፋርና ልባም ሆኖ በመገኘት ይሉንታን ተቋቁመን ትንሽ ነው ትልቅ ነው ሳንል ተምሯል አልተማረም ሳንል ቆንጆ ነች ተምራለች ሳንል ዘመድ ነች ጎረቤት ነች ሳንል ዳብሎስ የሚያዘምታቸውን የቤተክርስቲያን ጠላቶች የመላእክት ጠላቶች የቅዱሳን ጠላቶች የእመቤታችን ጠላቶች የታሪካችን የቅርሶቻችንና የውርሶቻችን ጠላቶች የሆኑትን ማናቸውም ልቡሰ ስጋ ፍጡራን በልበ ሙሉነት መታገል ይኖርብናል። ይህም ሃይማኖታዊ ግዴታችን ነው። ቤተክርስቲያን አስጠቂ ደካማ ፈሪ ግዴለሽ ልጆችን አትፈልግም። ልባም ልጆቿ ግን ዘወትር አያንቀላፉም። ጠላቶቿን ሁሉ እንደ ንስር አሞራ ይከታተላሉ። Oh,